የፕሪሚየር ሊግ ክለቦች ከመጠን በላይ ፈርተዋል ምን አጋጥሟቸው ይሆን የሳውዲ ፕሮሊ ክለቦች ዘጠኝ ተጫዋቾችን ብቻ ከፕሪምየር ሊጉ ለማስፈረም አቅደዋል እነማን ናቸው ማይካሉ ሙድሪክ አርሰናልን ባለመቀላቀሉ ተጻጽቷል አርሰናሎችንም ተማጽኖ ነበር የሚሉ መረጃዎች ወጥተዋል እውነታው ምን ይሆን በዛሬው ዝግጅቴ ውስጥ ከምንመለከታቸው ጉዳዮች ውስጥ ይገኛሉ የክለቦች የክረምት እቅድና ሌሎች ጉዳዮችንም አካትቻለሁ ሰላም ውድና እየተከበራችሁ አድማጮች የሐሙስ አጫጭር የስፖርት ዜናዎችን እዤ ቀርቤ ያለው ላይክ በማድረግ እንድትጀምሩ እየጠየኩ አሁን በቀጥታ ወደ ዝግጅቱ እንለፍ የፕሪምየር ሊግ ክለቦች ከመጠን በላይ ደንግጠዋል ይላል የዴሊ ሜል ዘገባ የፕሪምየር ሊጉ ክለቦች በቀጣዩ ክረምት ተጫዋቾችን ለማስፈረም ተጨንቀዋል ሲል ነው ዴይሊ ሜል እየዘገበው ኤቨርተኖች ባለፈው ከገንዘብ ጋር በተያያዘ አስር ነጥብ እንደተቀነሰባቸው ይታወቃል በኋላ ላይ በየግባኝ ስድስት ነጥብ ብቻ ቢቀነስባቸውም ቢሆንም ግን ክለቦች ተጫዋቾችን ለማስፈረም እየፈሩ ይገኛሉ ሲል ነው ዴይሊ ሜል የዘገበው አሁንም ቢሆን በርካታ ክለቦች አደጋ ውስጥ ነው የሚገኙት ኤቨርተንና ኖቲንጋም ፎረስትም ዳግመኛ ተከሰዋል በዚህ መስረት በቀጣዩ ክረምትም ተጫዋቾችን ማስፈረም እንደሚከብዳቸው ነው እየተገለጸ የሚገኘው የእንግሊዝ ፕሪምየር ሊግ ክለቦች በሶስት ዓመት ውስጥ ከ15 ሚሊየን ፓውንድ በላይ መክሰር አይኖርባቸውም ስለዚህ ከፈረንጆቹ ጁን ስራ ክለቦች ሪፖርት የሚያደርጉት የገቢ ሁኔታቸው የሚታይ ይሆናል ከዛ በተረፈ ግን በርካታ ክለቦች አደጋ ውስጥ ይገኛሉ ሲል ነው ዴሊሜል የዘገበው በተለየ መልኩ የለንደኑ ክለብ ቸልሲ ከፍተኛ አደጋ ውስጥ እንዳለ ተነግሯል የቸልሲዎቹ አዳዲስ ባለ ሀብቶች ከ1 ቢሊዮን በላይ ወጪ በማድረግ የተለያዩ ተጫዋቾችን አስፈርመዋል በዛም መልኩ በርካታ ተጫዋቾች ሰዎችን ሽጠዋል ነገር ግን አሁንም ቢሆን ከገንዘብ ጋር በተያዘ ከፍተኛ ችግር ውስጥ ነው የሚገኙት ሲል የገለጸው ከጁን 30 አስቀድሞ ቸልሲዎች 100 ሚሊዮን ፓውንድ መሰብሰብ ይኖርባቸዋል ካልሆነ ግን ለአደጋ ሊጋለጡ ይችላሉ ሲል ነው ዴሊ ሜል እየዘገበው በተጠናቀቀው የጥሬ ዝውር መስኮት ክለቦች ከፍተኛ የሆነ የገንዘብ ችግር ስለነበረባቸው ተጫዋቾችን ለማስፈረም ጥረት አላደረጉም ይህ ነገር ታዲያ በክረምቱም ሊቀጥል እንደሚችል ነው እየተገለጸ የሚገኘው ክለቦችም አነስ ባለ ዋጋ ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ ተገልጿል ፕሪሚየር ይዞት የወጣው መረጃ እንደሚያመላክተው ከሆነ ባለፈው የጥር የዝውር መስኮት 780 ሚሊዮን ፓውንድ ያወጡት የፕሪሚየር ሊጉ ክለቦች በተጠናቀቀው የጥር የዝውር መስኮት ግን 96.2 ሚሊዮን ፓውንድ ብቻ በማውጣት ነው ተጫዋቾችን ያስፈረሙት የታዲያ ከገንዘብ ጋር የተያዘ ነው ተላላቆቹ ክለቦች ምንም አይነት ተጫዋች ሳያስፈርሙ የዝውር መስኮቱ ተዘግተዋል የነገር በክረምቱም ሊቀጥል እንደሚችል ነው የተገለጸው በዚህም መሰረት በቀጣዩ ክረምትም አነስ ያለ የዝውር እንቅስቃሴ ብቻ ሊኖረ እንደሚችል ተገልጿል ከአርሰናል ጋር በተያዘ እየተወሩ ያሉትን መረጃዎች እንመልከት አርሳሎች በቀጣዩ የክረምት የዝውር መስኮት የተለያዩ ተጫዋቾችን ሊያስፈርሙ ይችላሉ ተብሎ ይጠበቃል አንድ የቀድሞ ተጫዋቻቸው ደግሞ አስፈርሙኝ በማለት በመጠየቅ ላይ ይገኛል የ25 ዓመቱ በአሁኑ ሰዓት ለቦሩሻ ዶርትሙንድ እየተጫወተ የሚገኘው ዶኒል ማለን ነው ወደ አርሳል መዘዋወር እፈልጋለው ሲል የገለጸው ዶኒል ማለን ታዲያ በወጣትነቱ ከአርሰናል ጋር ነበር ያሳለፈው ነገር ግን በኋላ ላይ በበቂ ሁኔታ ለዋናው ቡድን ለመሰለፍ በማሰብ አርሳልን በመልቀቅ ወደ ሌላ ክለብ አምርተዋል አሁን ታዲያ በቦሩሻ ዶርትሞንድ በዘንድሮ የውድድር አመት 12 ጎሎችን ማስቆጠር እየቻለው እና ባለፉት ስድስት ጨዋታዎች ስድስት ጎልን ማስቆጠር የቻለው ሆላንዳዊ ዶኒኤል ማሌን ወደ አርሳል ተዘዋውሮ መጫወት እንደሚፈልግ አስታውቋል ተጫዋቹ በፊት መስመር በኩል በሁሉም ቦታዎች ላይ ተሰልፎ መጫወት የሚችል ተጫዋች ነው ና የተጫዋቹ ሁለገብነት አርሳልን ተጫዋቹ እንዲያስፈርመው ሊያደርግ ይችላል ተብሎ ይጠበቃል አሁን ላይ ባለው ሁኔታ የተጫዋቹ ዋጋ ከፍ እያለ ይገኛል ከ34 ሚሊዮን ፓውንድ እርስከ 43 ሚሊዮን ፓውንድ ነው የተገመተው የተጫዋች ወደ አርሳል ሊዘዋወር እንደሚችል ነው ው በእንግሊዝ መጫወት ተፈልጋለው ሲል ተናግሯል ዶኔል ማለን በተለይ ለአርሳናል መጫወት ተፈልጋለው አርሳል በፕሪሚየር ሊግ ውስጥ ከሚገኙ ክለቦች ውስጥ የምወደው ክለቤ ነው በክለብ ውስጥ አሳልፍ ያለው ነገር ግን ለዋናው ቡድን በመጫወት በማሰብ ክለቡ ለቀቀ ወጥቻለው አሁን ግን ወደዛ ተመልሼ መጫወት ተፈልጋለው ሲል የገለጸው። አርሳኖች በቀጣዩ ከረምት በተለያየ መልኩ የአጥቂ መስመር ተጫዋቾችን እንደሚያስፈርሙ ይጠበቃል በተለየ መልኩ ጂሰስ እና ኤዲን ኬቲያን መተካት ይፈልጋሉ እንዲሁም ማርቲኔሊ እና ቡካዮ ሳካ ተፎካካሪ የሚሆን ተጫዋች ይፈልጋሉ ና ዶኔል ማኔል ላይ ለማነጣጠር መዘጋጀታቸው ነው የተገለጸው የቀድሞ የአሜሪካ የፊት መስመር አጥቂ የሆነውና በአሁኑ ሰዓት በኢኤስፒኤን ላይ በተንታኝነት እየሰራ የሚገኘው ያኑስ ሚሻሊክ አርሳሎች በቀጣዩ ክረምት ዱሳን ቨላኮቪችን እንዲያስፈርሙ ጠይቋል አርሳሎች ከቪክቶር ኦሲሜን ና ኢቫንቶኒ በተለየ መልኩ ዱሳን ቨላኮቪችን ማስፈረም ይኖርባቸዋል ሲኖ የገለጸው አርሳሎች ባለፉት ጥቂት ጨዋታዎች ላይ 25 ጎሎችን አስቆጥሯዋል ነገር ግን በፖርቶ ጨዋታ ላይ ምንም አይነት ጎል አላስቆጠሩም እንዲሁም ኢላማውን የጠበቀ ሙከራ አላደረጉም ነገር ግን አርሳሎች በዚህ ጨዋታ ጎላ ለማስቆጠራቸው ታዲያ ትክክለኛ የሆነ የአጥቂ መስመር ተጫዋች እንደሌላቸው የሚያሳይ ነው ስለዚህ በቀጣዩ ክረምት አርሰናሎች የአጥቂ መስመር ተጫዋች ለማስፈረም መንቀሳቀስ ይኖርባቸዋል ሲል ነው ሚሻሊክ የተናገረው አጠቃላይ የአርሰናል ስም ከአይቫን ቶኒ ቪክቶር ኦሲሜን ጆሹዋ ዚርኪዝ ና ቪክቶር ጌዩኮሬስ ጋር እየተያዘ ቢገኝም ለአርሰናል ግን የሚመጥነው ተጫዋች ዱሳን ቭላሆቪች ነው ሲል ነው የገለጸው ለእኔ ሲል ነው የተናገረው ሚሻሊክ ለእኔ ለአርሰናል የምመርጠው ተጫዋች ዱሳን ቭላሆቪች ነው ገና ወጣት ተጫዋች ነው ከቪክቶር ኦሲሜን በዋጋ ያንሳል ከአይቫንቶኒ ደግሞ በእድሜ ያንሳል ስለዚህ ከሁለቱ ተጫዋቾች ይልቅ አርሳሎች የግድ ዱሳን ቭላሆቪችን ማስፈረም ይኖርባቸዋል ሲል ነው የገለጸው ዱሳን ቭላሆቪች በጁቬንቱስ የጀመረው የእግር ኳስ ህይወቱ አስቸጋሪ ቢሆንም አሁን ግን በጥሩ ሁኔታ መልካም የሚባል እንቅስቃሴ በማድረግ ላይ ይገኛል ዘንድሮ በ25 ጨዋታዎች ላይ ተሰልፎ ተጫዋቶ 15 ጎሎችን አስቆጥሮ ሶስት ጊዜ አሲስት ማድረግ ችሏል አሁን ላይ 51 ሚሊዮን ፓውንድ እየተገመተ የሚገኝ ተጫዋች ነው አርሳሎችን በቀጣዩ ክረምት ይህንን ተጫዋች ሊያስፈርሙ እንደሚችሉ ተገልጿል አርሳሎች የክሪስቲያል ፓላሱን ተጫዋች ማይክል ኦሊሴ ለማስፈረም የሚደረገውን ፉክር ለመቀላቀል ተዘጋጅተዋል ሲል ፋብሪዚዮ ሮማኖ ዘግቧል እንደ ፋብሪዚዮ ሮማኖ ዘገባ ከሆነ በቀጣዩ ክረምት በርካታ ክለቦች ከሚፎካከሩባቸው ተጫዋቾች ውስጥ አንዱ ማይክል ኦሊሴ ነው ሲል ነው የገለጸው በክሪስቲያል ፓላስ አስደናቂ ስራን እየሰራ የሚገኘው ማይክል ኦሊሴ በማንችስተር ዩናይትድ ና ቸልሲ እይታ ውስጥ ይገኛል አርሳሎችም ይህንን ተጫዋች በቅርበት እየተከታተሉ ይገኛሉ ተጫዋቹን ለማስፈረምም ፉክክሩን ሊቀላቀሉ ይችላሉ ሲል ነው የገለጸው አጠቃላይ አርሳሎች በአጥቂ መስመር ቦታ ላይ ወይም ደግሞ በፊት መስመር ቦታ ላይ የተለያዩ አማራጮችን ይፈልጋሉ ማይክሮሊሴንም በቀጣዩ ክረምት ተፎካክረው ሊያስፈርሙ እንደሚችሉ ነው እየተገለጸው ከማንቸስተር ዩናይትድ ጋር በተያዘ እየተወሩ ያሉትን መረጃዎች እንመልከት በማንቸስተር ዩናይትድ የሚፈለገውን ማቲስ ዲሊክት ለማስፈረም ባርሴሎናዎች ወኪሉን ማነጋገራቸው እየተገለጸ ይገኛል ከስፔን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ የባርሴሎናው ስፖርቲንግ ዳይሬክተር የሆነው ዴኩ የባየር ሙኒኩን ተከላካይ ማቲስ ዲሊክት ወኪል ማነጋገሩን እየተገለጸ የሚገኘው ከስፔን እየወጡ ያሉ መረጃዎች ደግሞ በቀጥታ ግን ነገሩን ከማቲስ ዲሊክት ጋር ነው ያያያዙት ተጫዋቹ ዘንድሮ በባየር ሙኒክ ውስጥ ብዙም የመሰለ ፍድል እየተሰጠው አይደለም በዚህ ይህን መስራት በክረምቱ ይለቃል ተብሎ ይጠበቃል ማኒስተር ነትሮችም በከፍተኛ ደረጃ ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ከሚጠበቁ ክለብ ውስጥ አንዱ ነው አጠቃላይ አሰልጣኝ ኤሪክ ቴንሃግ ከዚህም በፊት ተጫዋቹን በአያክስ ያቁታል አሁን ወደ ኦልትራፎርድ ላይ መጡት እንደሚችሉን የተገለጸው ነገር ግን ባርሶናዎችም የተከላካይ መስመራቸውን ማጠናከር ይፈልጋሉ በተለየ መልኩ ደግሞ የሮናልድ ራውኮስም በተደጋጋሚ ከባየር ሙኒክ ጋር መነሳቱን ተከትሎ ማቴስ ዲሊክትንም ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ተብሎ ይጠበቃል ነገር ግን ከገንዘብ ጋር በተያዘ ባርሴሎናዎች ሊቸገሩ እንደሚችሉ የተገለጸው በምን አይነት መልኩ ተጫዋቹን ያስፈርሙታል የሚለው ነገር ወደፊት የሚታይ ይሆናል አንዳንዶች ከሮናልዶ ጋርም ሆጋርም እያያያዙት ይገኛሉ ሁለቱ ክለቦች ተጫዋቾችን በሚቀያየሩበት ሁኔታ ላይ ሊነጋገሩ ይችላሉ የሚሉ መረጃዎችም ናቸው በመውጣት ላይ የሚገኙት አጠቃላይ ግን ተጫዋቹ ምን ይመርጣል የሚለው ወደፊት የሚታይ ቢሆንም ባርሴሎናዎች በማንቸስተር ዩናይትድ እየተፈለገ የሚገኘውን ማቴስ ዴሊክት ለማስፈረም ወኪሉን ማነጋገራቸው ነው የተገለጸው ዩናይትዶች በቀጣዩ ክረምት የተከላካይ መስመራቸውን ያጠናክራሉ ተብሎ አለ ከዛ ውስጥ አንዱ ስሙ ከማንቸስተር ዩናይትድ ጋር እየተነሳ የሚገኘው ለአታላንታ እየተጫወተ የሚገኘው ጆርጂዮ ስካልቪኒ ነው ካልሽዮ መርካቶ ይዞት የወጣው መረጃ እንደሚያመላክተው ከሆነ የ20 ዓመቱ ጆርጂዮ ስካልቪኒ 50 ሚሊየን ዩሮ የተገመተ ተጫዋች ና በማንቸስተር ዩናይትድ በግንባር ቀደምትነት እየተፈለገ የሚገኝ ተጫዋች ነው ሲነ የገዘገበው ማንቸስተር ዩናይትዶች በቀጣዩ ክረምት ጆኒ ኢቫንስን ሃሪ ማጓይርን እንዲሁም ራፋኤል ቫረንን መልቀቅ ይፈልጋሉ በዚህም መሰረት ወጣት የተከላካይ በመስመር ተጫዋች ያስፈርማሉ እና በግንባር ቀደምትነት ደግሞ ጆርጂዮስ ካልቪን እየተከታተሉት ይገኛሉ ሲሆን የገለጸው ነገር ግን ተጫዋቹ በቸልሲዎች እይታ ውስጥ እንዳለ ገልጿል ይሁንና ተጫዋቹን ሁለቱም ክለቦች ሊያገኙ የሚችሉት በቀጣይ አመት በአውሮፓ መድረክ የሚያሳትፋቸውን ውጤት ካስመዘገቡ ብቻ እንደሆነ ነው ካልሺዮ መርካቶ የገለጸው ተጫዋቹ በቀጣይ ዓመት በአውሮፓ መድረክ ላይ መሳተፍ ይፈልጋል ሁለቱ ክለቦች በቀጣይ ዓመት ወደ ሻምፒዮንስ ሊጉ የሚያሳተፋቸውን ውጤት ማግኘት እንደሚኖርባቸው ጠቁሟል ማንቸስተር ዩናይትድ በቀጣይ አመት በሻምፒዮንስ ሊግ ለመሳተፍ የሚያስችላቸው ውጤት ለማግኘት ተቃርበዋል ነገር ግን ከነሱ በላይ ጥሩ እንቅስቃሴ በማድረግ ላይ የሚገኙ ቶተናም ሆትስፐር እና አስቶንቪላ ቪላ ናቸው የሚገኙት ቸልሲዎች ከሻምፒዮንስ ሊጉ ቦታ በከፍተኛ ደረጃ ነው የሚገኙት ቢሆንም ግን ተጫዋቹን በቀጣዩ ክረምት ለማስፈረም ሙከራ እንደሚያደርጉ ተገልጿል ማኒስትር ናይትሮችም ይህንን ተጫዋች ለማስፈረም ጥረት እንደሚያደርገውን የተገለጸው በማንቸስተር ዩናይትድ እና ቶትናም ሆትስፐር እየተፈለገ የሚገኘው የኮፐንሃገኑ ወጣት ተጫዋች ሮኒ ባርድጂ በክለቡ የመሰለ ፍድል እየተሰጠው አይደለም ተጫዋቹ በውድድር አመቱ የመጀመሪያው አጋማሽ ላይ ምርጥ የሚባል እንቅስቃሴ በማድረግ በከፍተኛ ወይም ደግሞ በበርካታ ክለቦች እይታ ውስጥ መግባት ችሏል ባየር ሙኒክ ባርሴሎና ጁቬንቱስን ጨምሮ ታላላ ክለቦች ተጫዋቹን እየተመለከቱት ይገኛሉ ማንቸስተር ዩናይትዶችም ተጫዋቹን በቅርበት እየተመለከቱ ከሚገኙ ክለቦች ውስጥ ይገኛል ማንቸስተር ዩናይትድ ቶትናም ሆትስፐር ባየር ሙኒክ እና ባርሴሎና ወኪሎቻቸውን በመ ወይም ደግሞ መልማዮቻቸውን በመላክ ተጫዋቹን የተመለከቱ ሲሆን ዩቬንቶስም በቅርቡ ተጫዋቹን ለመመልከት ማቀራቸውን የተገለጸው ነገር ግን በኮፐንሃገን ከቅርብ ጊዜ ወዲህ የመሰለ ፍድል እየተሰጠው አይደለም የተጫዋቹ ኮንትራት በ2025 የሚጠናቀቅ ሲሆን ክለቡ አዲስ ኮንትራት ማስፈረም ይፈልጋል ነገር ግን ተጫዋቹ ኮንትራቱን መፈረም አይፈልግምና በዚህም መሰረት በክለቡ የመሰለ ፍድል እንደተነፈገ ነው እየተገለጸ የሚገኘው ቢሆንም ግን ማኝ ዩናይትድ ይህንን ወጣት ተጫዋች በቀጣዩ ከረምት ለማስፈረም ሙከራ እንደሚያደርጉ ተገልጿል የማንቸስተር ዩናይትድ ፋኩንዶ ፔልስትሪ በቀጣዩ ክረምት ክለቡን ከሚለቁ ተጫዋቾች ውስጥ አንዱ እንደሆነ ተገልጿል ተጫዋቹ በአሁኑ ሰዓት በውሰት ነው እየተጫወተ የሚገኘው በቀጣይ ዓመትም ወደ ማንቸስተር ዩናይትድ መመለሱ አጠራጣሪ መሆኑ ተገልጿል አሰልጣኝ ኤሪክ በክለቡ ቆዩም አልቆዩ ፋኩንዶ ፔልስትሪ ክለቡ ሊለቅ እንደሚችል ነው የተገለጸው ግራናዳዎችም ተጫዋቹን በቋሚነት በክለባቸው ለማቆየት ሙከራ እንደሚያደርጉ ተገልጿል ማንቸስተር ዩናይትዶች ታዲያ ለተጫዋቹ ሽያጭ በትንሹ እስከ 9 ሚሊዮን ፓውንድ ለመጠየቅ መዘጋጀታቸው ነው እየተገለጸው ከሊቨርፑል ጋር በተያዘ እየተወሩ ያሉትን መረጃዎች እንመልከት ሊቨርፑሎች በቀጣዩ ክረምት በተለየ መልኩ ራሳቸውን እንደሚገነቡ ይጠበቃል አሰልጣኙ ክለቡን ይለቃል ሌሎች ተጫዋቾችም ክለቡ ሊለቁ እንደሚችሉ ነው የተገለጸው እና ከዚሁ ጋር በተያዘ ከሞሐመድ ሳላ ጋር በተያዘ ሊቨርፑሎች ተጫዋቹን የሚለቁበትን ዋጋ አስታውቋል ሲል ነው ፉትቦል ኢንሳይደር የገለጸው ፉትቦል ኢንሳይደር ከውስጥ አገኘት ባለው መረጃ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች ሞሐመድ ሳላን ለመልቀቅ በትንሹ 100 ሚሊዮን ፓውንድ ይፈልጋሉ ሲል ነው የገለጸው 100 ሚሊዮን ፓውንድ የማያገኙ ከሆነ ተጫዋቹ ለተጨማሪ አመት በክለባቸው ውስጥ አቆይቶ በነጻ መልቀቅን ይፈልጋሉ ሲል የገለጸው ሞሐመድ ሳላ ባለፈው ክረምትም የሳውዲ ፕሮሊ ክለቦች እይታ ውስጥ የሚገኝ ተጫዋች ነበር ነገር ግን ሊቨርፑሎች በወቅቱ ተጫዋቹን ለመሸት ፍቃደኛ ባለመሆናቸው ዝውሩ ሳይሳካ ቀርቷል በቀጣይ ክረምትም ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ተገልጿል ነገር ግን ሊቨርፑሎች 100 ሚሊዮን ፓውንድ እንደሚፈልጉ ነው የተገለጸው ሳውዲዎች በምን አይነት መልኩ በቀጣይ ይመለሳሉ የሚለው የሚታይ ነው የሚሆነው ነገር ግን ሞሐመድ ሳላ ለሊቨርፑል ወሳኝ ከነበሩ ተጫዋቾች ውስጥ አንዱ ነው ሊቨርፑሎችም ለዚህ ተጫዋች የከፍተኛ ዋጋ እንዲከፈላቸው ይፈልጋሉ ካልሆነም ለተጨማሪ አንድ አመት በክለቡ ቆይቶ ተፎካካሪ እንዲያደርጋቸው ነው የሚፈልጉት ሙሐመድ ሳላ ዘንድሮ በአጠቃላይ በሁሉም ውድድር 19 ጎሎችን አስቆጥሮ 10 ጊዜ አሲስት ማድረግ ችሏል በጉዳትና በአፍሪካ ዋንጫ ምክንያት ከውድድር የራቀበት አጋጣሚ አለ ሊቨርፑሎች በቀጣዩ ክረምት ከፍተኛ ዋጋ ለተጫዋቹ እንደሚፈልጉ ነው የተገለጸው ዘው ሊቨርፑል ጋር ስንቆይ የማይክል ኤድዋርድስም በቅርቡ በተደጋጋሚ እየተነሳ ይገኛል ሊቨርፑሎች ይህንን ወደ ክለባቸው መመለስ ይፈልጋሉ ነገር ግን ማይክል ኤድዋርድስ ወደ ሊቨርፑል መመለሱ አጠራጣሪ እንደሆነ ነው እየተገለጸ የሚገኘው ማይክል ኤድዋርድስ በሊቨርፑል አስር የስኬት ዓመታትን ማሳለፍ ችሏል ከዛ በኋላ ክለቡን በ2022 ነበረ የለቀቀው አሁን ታዲያ ይህ ግለሰብ ወደ ሊቨርፑል የሚመለሰው ሙሉ በሙሉ ስልጣን የሚሰጠው ከሆነና ከእግር ኳስ ጋር በተያዘ ሁሉም ነገር ራሱ እንዲቆጣጠር ከተፈቀደለት ብቻ እንደሆነ ነው እየተገለጸ የሚገኘው ይህ ነገር ታዲያ የግለሰቡን ወደ ሊቨርፑል መመለስ አደጋ ውስጥ መክተቱ እየተገለጸ ይገኛል ሊቨርፑሎች ማይክል ኤድዋርድስን ወደ ክለባቸው መመለስ የሚያቀታቸው ከሆነ የቦርን ቴክኒካል ዳይሬክተር ሪቻርድ ሂዝ ወደ ክለባቸው ለማምጣት ማቀዳቸው ተገልጿል ሊቨርፑሎች በቀጣዩ ክረምት አዲስ አሰልጣኝ ስለሚያስፈልጋቸው ከዛ አስቀድሞ የግድ በስፖርቲንግ ዳይሬክተር ና በሌሎች ቦታዎች ላይም ሊቨርፑልን ሊያግዝ የሚችል ግለሰብ ያስፈልጋቸዋል እና ይህንን ቦታ ለመሸፈን ጠንክረው እንደሚሰሩ ነው የተገለጸው የሊቨርፑል ሆይ ስም ከብሬንትፎርዱ የክንፍ ተጫዋች ብሪያን ቦሞ ጋር እየተነሳ ይገኛል ኤክስፕረስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ብሪያን ቦሞ አሁን በሊቨርፑል ከሚፈለጉ ተጫዋቾች ውስጥ አንዱ ሆኗል ሲል የገለጸው የ24 አመቱ ብሪያን ቦሞ የሙሐመድ ሳላን ቦታም ሸፍኖ ሊጫወት ይችላል ተብሎ ነው የሚጠበቀው ቦሞ ዘንድሮ በብሬንትፎርድ ውስጥ ምርጥ የሚባል እንቅስቃሴ አድርጓል በ15 ጨዋታዎች ላይ ተሰልፎ ተጫውቶ 7 ጎሎችን አስቆጥሮ አራት ጊዜ አሲስት ማድረግ ችሏል በጉዳት ምክንያት አሁን ከሜዳ ቢርቅም ይህንን ተጫዋች ታዲያ ሊቨርፑሎች በቀጣይ በማምጣት የሙሐመድ ሳላ ለማድረግ አቅደዋል በተጫዋቹም ክለቡን የመልቀቅ ፍላጎት እንዳለው ነው እየተገለጸ የሚገኘው በተለየ መልኩ ደግሞ ብሬንት ፎርዶች ወደ ታችኛው ዲቪዚዮን የሚወርዱ ከሆነም ተጫዋቹን ይሸጡታል ተብሎ ይጠበቃል አሁን ላይ 16ድተኛ ደረጃ ላይ ይገኛሉ የወራጅነት አደጋ ተጋርጦባቸዋል በዚህም መሰረት ሊቨርፑሎች ብሪያንም ቦሞን አነስ ባለው ዋጋ በቀጣዩ ክረምት ለማስፈረም ሙከራ እንደሚያደርጉ ተገልጿል ሊቨርፑሎች ሻቢ አሎንሶን ለማነጋገር ፍቃድ መጠየቃቸው እየተገለጸ ይገኛል የጀርመኑ ቢልድ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች በቀጣይ ዓመት አዲስ አሰልጣኝ መቅጠር ይፈልጋሉእና በዚህም መሰረት ሻቢ አሎንሶን ለማነጋገር ለክለቡ ጥያቄ ማቅረባቸው ነው እየተገለጸ የሚገኘው እስካሁን ባለው ሁኔታ ከክለቡ የተሰጣቸው ምላሽ ባይነገርም የጀርመኑ ጋዜጣ ስፖርት ቢልድ ይዞት የወጣው መረጃ ግን የሚያመላክተው ለክለቡ ጥያቄ ማቅረባቸው ነው በቀጣይ የሚፈጠረው ነገር የምንመለከት ይሆናል ሻቢ አሎንሶ በሊቨርፑል ከሚፈለጉ አሰልጣኞች ውስጥ በግንባር قدمت النت هكا ፔድሮኔቶ በቀጣዩ ክረምት በርካታ ክለቦች ከሚፎካከሩበት ተጫዋቾች ውስጥ አንዱ ነው ሲል ፋብሪዚዮ ሮማኖ ዘግበዋል ቶተናም ሆትስፐሮች አሁን ላይ ባለው ሁኔታ ተጫዋቹን ለማስፈረም የሚደረገውን ጥረት በከፍተኛ ደረጃ እየመሩ ይገኛሉ ሊቨርፑሎችም መልማዮቻቸውን በመላክ ተጫዋቹን እየተከታተሉት እንደሚገኙን የተገለጸው በተለየ መልኩ የሞሐመድ ሳላ በቀጣይ ክረምት ክለቡን ሊለቅ ይችላል የሚል ግምት መበራከት የክንፍ ተጫዋቾች ላይ ሊቨርፑሎች ትኩረት እንዲያደርጉ እያደረጋቸው ይገኛል ፔድሮኔቶም አንደኛው ተጫዋች መሆኑ የተገለጸው የፔትሮኔቶ ስም አስቀድ ደግሞ ከአርሳል ጋር ነበረ ሲነሳ የነበረው አሁን ግን በርካታ ክለቦች ተጫዋቹን እየተመለከቱት ይገኛሉ ቶተናም ሆትስፐር ሊቨርፑል ና ማንቸስተር ዩናይትድ በዚህ ተጫዋች ላይ በቀጣዩ ክረምት ሊፎካከሩ እንደሚችሉን የተገለጸው ማይካሎ ሙድሪክ አርሳልን ባለመቀላቀሉ ተጸጽቷል አርሳሎችንም ተማጽኖ ነበር የሚሉ መረጃዎች ባለፉት ቀናት ውስጥ እየወጡ ይገኛሉ እና ይህንን ተከትሎ ፋብሪዚዮ ሮማኖ እየተናገረው ነገር አለ አጠቃላይ ግን ተጫዋቹ ተገዱ አይደለም ለቸልሲ የፈረመው ሲል ነው ፋብሪዚዮ ሮማኖ የገለጸው በአጠቃላይ ተጫዋቹ ስሙ በተደጋጋሚ ከአርሳል ጋር ሲነሳ ነበረ ተጫዋቹም በግልጽ አርሳልን መቀላቀል እንደሚፈልግ ሲያስታውቅ ነበረ ይህ ታዲያ በአደባባይ ሁሉም ግለሰብ የሚያውቀው ነገር ነው ነገር ግን በመጨረሻም ተጫዋቹ ቸልሲን ተቀላቅሏል ይህ ነገር ታዲያ ተጫዋቹን አላስደሰተም ተጫዋቹ ተገዶ ነው ለቼልሲ የፈረመው የሚሉ መረጃዎች ናቸው የወጡት ፋብሪዚዮ ሮማኖ ግን ይህ መረጃ የተሳሳተ ነው ሲል ነው የገለጸው እንዳጠቃላይ ተጫዋቹ ለአርሳል የመፈረም ፍላጎት ቢኖረውም አርሳሎች ግን ከሻክታር ዶኔስክ ጋር በተጫዋቹ ዝውር ጉዳይ አልተስማሙም ነበር ሲል ነው የገለጸው ከሻክታር ጋር የተስማማው ቸልሲ ብቻ ነው ስለዚህ ቸልሲዎች በቀጥታ ተጫዋቹን አነጋግረው ከዛ በኋላ አሳምነውት አስፈርመውታል ተገዶ የፈረመ ተጫዋች አይደለም ሲሉ ነው የገለጸው በእርግጥ ማይካሎ ሞድሪክ አርሳልን ፈልጎ ነበር የታዲያ በአደባባይ የሚታወቅ ሚስጥር ነው ነገር ግን አርሳሎች ተጫዋቹን ለማስፈረም ገፍተዋል ይሄዱም ቸልሲዎች ተጫዋቹን ለማስፈረም ከክለቡ ጋር ስለተስማሙ እሱም በኋላ ላይ ፈርሟል አሁን ትኩረቱን ሙሉ በሙሉ ቸልሲ ላይ አድርጓል ሲል ነው የገለጸው ከዛ በተረፈ ተጫዋቹ ተገዶ ነው የፈረመው የሚለው ነገር በአጠቃላይ ሀሰት ነው ሲል ነው ፋብሪዚዮ ሮማኖ የገለጸው ቸልሲዎች በቀጣዩ ክረምት የአርሳሉን አሮን ራምስዴል ለማስፈረም በከፍተኛ ደረጃ ይሰራሉ ሲል ፉትቦል ኢንሳይደር ዘግበዋል እንደ ፉትቦል ኢንሳይደር ዘገባ ከሆነ በቸልሲ በከፍተኛ ደረጃ ከሚፈልጉ ተጫዋቾች ውስጥ አንዱ አሮን ራምስዴል ነው ሲሉ የገለጸው ሮበርት ሳንቼዝ ቸልሲዎች እንደሚፈልጉት አልሆነላቸውም በዚህም መሰረት በቀጣዩ ክረምትም ሊለቁት ይችላሉ ሲል ፉትቦል ኢንሳይደር ዘግበዋል በዚህም መሰረት በአርሳል በአሁኑ ሰዓት ደስተኛ ያልሆነውን አሮን ራምስዴል ወደ ክለባቸው ለማምጣት ጠንክሮ ይሰራሉ ሲሉ የገለጸው አርሳሎችም አሮን ራምስዴል በቀጣዩ ክረምት ሊለቁት እንደሚችሉ ነው በስፋት እየተገለጸ የሚገኘው አርሳሎች ታዲያ ሌሎች ግብ ጠባቂዎችን እየመለመሉ እንደሚገኙ ነው የተገለጸው አሮን ራምስዴል ክለቡን ከለቀቀ በኋላ ሌሎች ተጫዋቾችን ወደ ክለባቸው ለማምጣት ሙከራ ያደርጋሉ በተለይ በአሁኑ ሰዓት ለአያክስ እየተጫወተ የሚገኘው ዲያንት ራማጅ የተባለውን የ ሁለት ዓመት ግብ ጠባቂ አርሳሎች እየተመለከቱ እንደሚገኙ ነው የተገለጸው ነገር ግን ተጫዋቹን ለማስፈረም ፉክክር እንደሚጠብቃቸው የተገለጸው ቸልሲዎች በዚህም መስረት አሮን ራምስዴልን ከአርሳል ለማስኮብለል እንደሚሰሩ ተገልጸ Suan. ቸልሲ እና ማንቸስተር ሲቲ በአንድ ተጫዋች ላይ እየተፎካከሩ ነው ይላል የኮት ኦፍ ሳይድ ዘገባ ተጫዋቹ በአሁኑ ሰዓት ሊቨርፑል ሞንቴቪዲዮ ለሚባል ለዩራጓይ ክለብ እየተጫወተ የሚገኘው የ20 ዓመቱ የፊት መስመር አጥቂ ሉቺያኖ ሮድሪጌዝ ነው ሉቺያኖ ሮድሪጌዝ ዘንድሮ 11 ጎሎችን ለክለቡ ማስቆጠር ችሏል ይህንን ወጣት ተጫዋች ለማስፈረም ቸልሲ እና ማንቸስተር ሲቲ እንቅስቃሴ መጀመራቸውን የተገለጸው ሁለቱ ክለቦችን በተጫዋቹ ላይ እንደሚፎካከሩ ተገልጿል በምን አይነት ሁኔታ ተጫዋቹን በቀጣዩ ክረምት ያስፈርማሉ ተብሎ ቢጠበቅም ሁለቱ ክለቦች ከቅርብ ጊዜ ወዲህ የደቡብ አሜሪካን ገበያ በከፍተኛ ደረጃ ነው እያሰሱ የሚገኙትና ባለፉት የዝውር መስኮቶችን በርካታ ተጫዋቾችን አስፈርመዋል በከጣይ ክረምትም የፊት መስመር አጥቂውን ሉቺያኖ ሮድሪጌዝ ለማስፈረም ሙከራ እንደሚያደርጉ ተገልጿል የሳውዲ ፕሮሊግ ክለቦች ዘጠኝ ተጫዋቾችን ከፕሪሚየር ሊጉ ብቻ ለማስፈረም ማቀዳቸው ተቀልጿል የሳውዲ ፕሮሊግ ክለቦች ባለፈው ክረምት ስመጥር የሆኑ የፕሪሚየር ሊግ ተጫዋቾችን ማስፈረማቸው ይታወቃል እነ ጆርዳን ሄንደርሰን ኤድዋርድ ሜንዲ ሪያድ ማህሬዝን የመሳሰሉ ተጫዋቾች ፕሪሚየር ሊጉ ለኮ ወደ ሳውዲ ፕሮሊግ ማምራታቸው ይታወቃል አሁንም ታዲያ በቀጣዩ ክረምትም የሳውዲ ፕሮሊግ ክለቦች የተለያዩ ተጫዋቾችን እንደሚያስፈርሙ ነው እየተገለጸ የሚገኘው በተለየ መልኩ ዘጠኝ ተጫዋቾችን በእቅዳቸው ውስጥ መያዛቸው ተገልጿል የሊቨርፑሉ ሳላ በግንባር ቀደምትነት ከሚፈለጉ ተጫዋቾች ውስጥ አንዱ ሲሆን ሌሎች ተጫዋቾችንም ከዛው ከሊቨርፑል ለማስፈረም ማቀራቸው ተገልጿል በተለይ የርገን ክሎፕ ክለቡን መልቀቁን ተከትሎ በክለብ ውስጥ ሊፈጠር ይችላል የተባለውን አለመረጋጋት በመጠቀም የሳውዲ ፕሮ ክለቦች አሊሰንን እና ቨርጅል ቫንዳይክን ለማስፈረም ማቀዳቸው ነው እየተገለጸ የሚገኘው በተጨማሪም የማንቸስተር ሲቲዎቹ ኬቨን ዲብሮየን እና በርናርዶ ሲልቫ በሳውዲ ፕሮ ክለቦች እይታ ውስጥ የሚገኙ ተጫዋቾች ሲሆኑ የማንቸስተር ዩናይትዱ ብሩኖ ፈርናንዴዝ እና ካዘሚሮም እንዲሁ በሳውዲ ፕሮሊግ ክለቦች ውስጥ እንደሚገኙ ተገልጿል በተጨማሪም የፉልሃሙ አንድሪያስ ፔሬራ በሳውዲ ፕሮሊግ ክለቦች እየተፈለጉ ከሚገኙ ተጫዋቾች ውስጥ አንዱ ነውና እነዚህ ዘጠኙ ተጫዋቾች በቀጣዩ ክረምት ወደ ሳውዲ ፕሮሊግ ሊያመሩ እንደሚችሉ ነው የተገለጸው ዛሬ የሚደረጉ አንዳንድ ጨዋታዎች አሉ እነዛን ጨዋታ ጥቆምል ላድርጋችሁ በተለይ አስገራሚ የሆኑ ጨዋታዎች ይደረጋሉ በስፔን ኮፓዲለሬ የግማሽ ፍጻሜ ጨዋታ በአትሌቲክ ቢልባው እና አትሌቲኮ ማድሪድ መካከል ምሽት አምስት ሰዓት ከ30 ላይ የሚደረግ ጨዋታ ነው በእርግጥ ሰዓቱ ገፋ ያለ ቢሆንም ምርጥ ጨዋታ ይሆናል ተብሎ ይጠበቃል ሌላው በፖርቹጋል ዋንጫ የግማሽ ፍጻሜ ጨዋታ ምሽት አምስት ሰዓት ከ ላይ በስፖርቲንግ ሊዝበን እና በቤንፊካ መካከል የሚደረግ የግማሽ ፍጻሜ ጨዋታ ነው ይህም ጨዋታ ከፍተኛ ፉክክር ይደረግበታል ተብሎ ይጠበቃል እነዚህ ሁለቱ ጨዋታዎች ዛሬ ምሽት ከሚደረጉ ጨዋታዎች ውስጥ ይገኛሉ እንግዲህ አድማጮች ለዛሬ አዘጋጀውላችሁ ነጫጭ ስፖርት መረጃዎች በዚህ አጠናቂ አቂ በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩ